በባለፈው ክፍል እንደተመለከት ነው አሪ አቪ ለማሳከም ልጇን ለማሳከም ወደ አሜሪካ ሜዳ አለብኝ ብላለች በዚያም ንቁሪያ ተፈጥሮ ነበረ ቢኒያም አሁንም ንቁሪያውን አልተወም አቴጅን በቃ ምናም ብሎ ፓስፖርት ዋኑላ ደብቆባታል በጣም አስገራቢ ነገሮች ተፈጥረዋል እስቲ አሪስ ምን እያለች ነው ይቀጥላ አሪ በፍቅር መታበታለች ፓስፖርቴን ድጋሚ አሎሰርከውም አደለ ብላ እየጠየቀችው ነው ቢኒ እንዳላየ ሰው ምናምን የሆነ ነው በጣም ጨንቆኝ ነበረ ቅድም በቃ እንድትሄዱ አልፈለግኩም እንድትሄዱብኝ አልፈልግም በፊቱ ነገር እንዲፈጠርብኝ አልፈልግም ቤተሰብ መለያ እንዲ ይኝ አልፈልግም ነው ቢኒያም መከራት ዘከራት በፍቅርም አሰከራት ነገር ግን ልትሰሙ አልቻለችም ይሄዳለሁ ብላለች ፓስፖርቱ መደበቅ ግን እሱ እንደ መፍትሄ አርጎታል ያው ይሄ ኢትዮጵያዊ ዘዴ ይመስለኛል እንትን መላ በቃ የሆነ ኢትዮጵያዊ ነው ተቀማል ትወስዳለ ሆነ መንገድ ትዘጋለ ምናምን ይሄ ነው በቃ ረ ቢኒ ለምን ሰብስበ ተከታዮችን ሰብስበ መንገዱን አታዘጋውም እሱ ይሻል ነበረ ለማንኛውም ያዋጣው ይሆን ይቀጥል ቢኒያም በጣም ስለተናደደ ፓስፖርቴን ደብቆብኛል ይህም ደግሞ እኔም በጣም አናዱኛል ነገር ግን ኋላ ላይ ፓስፖርቱን ስለመለሰልኝ ቅሬታይን አንስቻለሁ ነው የምትለው አሪ ቢንያም ይቀርታም ጠይቋታል ምን እንደማደርግ አላቅም በቃ በጣም ጨንቆኛል ሁሉ የምታደረጊው ነገር የባለፈው ሪሌሽንሽ ያለፈውን የፍቅር ህይወት የሚያስታውሰኝ ነው ይወዳኛል እና አሁንም ደግሞ መጎዳት አልፈልግም ነው የሚለው እና ያው መሄድ አለብኝ ታቃል አለ በፍቅር እያዘችው ነው አሪ ልጃችን ሰርጀሪ ማድረግ አለበት ምናምን ቢንያም እንግዲህ ያው ሽኝቱን በዚህ ሁኔታ ነው እንግዲህ እያደረገ ያለው

ፋይናሊ አሪስ ጌቲንግ ሶ ሮማንቲክ ትላለ በጣም ሮማንቲክ አማርኛ ሁላ አጥንታ ነው የመጣችው ዛሬ አሪ ነገሮችን በቁጣ ለመያዝ ከመሞከር ይልቅ በፍቅር አድርገዋለች አንደኛው ነደድ ሲል ሌላኛው በረድ ካላለ አይሆንም ነው የፍቅር ነገር አለል በቃ በአማርኛ ሁላ ነው ዛሬ ተመችቶኛል ቶኛል ይህ አንተ እስከ መጨረሻ የኔ ቤተሰብ ነ አለችው ቢኒ ለቡ ቀለጠ እኔ ቆንጆ በአማርኛ ራሱ የፍቅር ስሰማኩ ከባድ ነዋል አንዳንድ ነገሮች ጠፋባ ጨራጭ አሪ የመጣቸው አሪአለ በጣም ዲስ በጣም ደስ የሚል ነው ስጦታ አለኝ ሁላይ ነው አሪ ዛሬ በጣም ብሶ ሮማንቲክ ሆናለች እየከፈተችው ነው የሆነ ነገር ቀለበት አምጣት አለታለች ቀለበት አሰረችለት ያ ቀለበት ስጦታ ሰጥተዋለች እንዳታወጣው ሺ እንዳታውልቀው ቀለበቱ ላይ የተጻፈ ነገር ማለ ፎር ር ፋሚሊ ሁሌም ቤተሰብነን አይነት የሚል ነው በጣም ዲኒ ደሳለው በፍቅር አልፈውት አለመቀበሉን ው ፋይና አሪ ሮማንቲክ ሆነች በቃ ሁሌ አሪ ስታማረርን ትንስትል ስታላግጥበት ስታሽመዋጥጠው ምንስትል ምናምን ነው የምንመለከተው እና እንደዚህ አይነት ሮማንቲክ ሽኝት በጣም ለሱ ጥሩ ነው ለሱም አሪፍ ነገር ነው ብዬ ነው የማስበው ይሄ እንደዚህ አይነት ሮማንቲክ ነገሮች በተለይ በአስቸጋሪ ሁኔታው ስትሆኑ ማድረግ ፍቅረን እንግዲህ ባለበት እንዲቆይ ያደርጓል ማለት ነው ይሄ በጣም ጠቃሚ ነገር ነው አምስቱ የፍቅር ቋንቋዎች ፋይፍ ላቭ ላንጉጅስ የሚል መጽሐፍ የጻፉ ዶክተር ጌሪ ቻክማን ፍቅራችንን ለማጠንከር ከሚጠቅሙን አምስት ነገሮች ውስጥ ስጦታ ይጠቀሳል ይሉናል እኚ በአለሙያ እንደሚናገሩት ከሆነ እርስ በርሰ ለመደራረግ በማንኛውም ሰዓት ስጦታ መሰጣጣት ፍቅርን ጠበቅ የሚያደርጉ በጥሩ ማስታወሻዎች የሚያትሙ ናቸው ብለው ይገልጹታል አሪም ያደረገችው ጥሩ ነገር ነው በዛ ላይ ደግሞ ቢኒያም ይህንን ነገር ነገር በመለየት በመጥፎ ነገር ከሚያስበው በስጦታ በጥሩ የፍቅር ጊዜ ያስበዋል ማለት ነው ፍቅር ጠገብ የሆኑ ኢትዮጵያን ሴቶች ደግሞ የሚመክሩትን አንድ ነገር ልጨምርላችሁ መንገድ ሰት ሄጂ ወደ ተለያየ ቦታ ባልሽንም ስትሸኝ በደንብ ስጭወ ይሉሻል እንግዲህ በደንብ ስጭ አብዩ በደንብ ደሞ በቃ ሰጨው እንዳ ያምረው አርጋሽ የሚለው ይሰመርበታል እና እኚህ ፍቅር ጠገብ የሆኑ ኢትዮጵያን ሴቶች የሚመክሩትን ቺ ምክር አዳዲስ ባለትዳሪ ሆናችሁ በትጠቀሙበት ጥሩ ይመስለኛል ይመሻችሁ ይቀጥላል በእንደዚህ የፍቅር ማዕበለ ቢኒም የሚያው ሆዱን ባርባር እያለው ቢሆንም ሸኝቷቸዋል አሪም ልጃቸውን ይዛ ወደ አሜሪካ ፒው ብላለች ማለት ነው ትቅር ትመለስ አብረን የምናየው ነገር ይሆናል ማለት ነው እንግዲህ ቢኒያም እንደዚህ እንስፍስፍ ብሎ ሲያለክስ የተመለከትንበት ዋነኛው ጉዳይ የመጀመሪያ ልጁ ነው ልጄን በጣም መወደዋለው እና ለሁለት ዓመት አላኪዎቱም እስከዛ ድረስ ከመጀመሪያ ልጁን ከቀድሞ ባለቤቱ ብሪያ ነው ያገኘው ቢንያም ብሪያ በፍቅር ከቆዩ በኋላ በጋብቻ በእንግሊዝ ሀገር ተጣምረዋል ከዛም በኋላ ልጅ ከወለደችለት በኋላ ወደ አሜሪካ ኑሯን ያደረገችው ብሪያ በዛው እንግዲህ እንደ ሄደች አስቀርታለች ነው እንግዲህ ቢኒያም በተለያየ ጊዜ ሲነግረን እንደሰማ ነው ነገር ግን ከዛ በኋላ ቢኒያም ልጁን የማግኘት እድልም እንዳላገኘ ነው ቢኒያም በልጁ ስሙ ናፍቆት እንደሚሰቃይ ባለፈው አመት ልደቱን ሲያከብር እን ሶሻል ሚዲያ ላይ ነው ፖስት አድርጎ ነው ፍቅሩን የገለጸለት ቢኒያም በትናትና ሁ ኢንስታግራም ገጹ ላይም ስለ ልጁ ናፍቆት ፖስት አድርጓል ልጄ በዚህ ፍጥነት እንዳደገ ማመን ይከብደኛል በጣም ሁሌም ነው የሚናፍቀኝ እስካገኘው ቅፍ አድርጌ ስመው ድረስ አባቴ ብሎ ሲጠራኝ መስማትም እጅጉን እጓጓለው እባካችሁ ጸልዩልኝ አይዞ እግዚአብሔር መፍትሄ የሆነ ለመገናኘት ያብቃችሁ እላለውኝ የሚያሳዘን ነገር ነው ያው በህይወት እስካሉ ድረስ አንድ ቀን መገናኘታቸው አይቀርም ግርም ያለኝ ነገር ግን ችብሪያም ምንድን ነው ልጁን ይዛ ጥፍት ብላ እንዴት ነው ነገሩ አሜሪካ ህግ የለም ግራ ግብት ያለኝ ነገር ያለምንም ምክንያት እንዴት ነው አንድ እናት ልጇን ከአባቷ ይዛ ጠፍታ መኖር የምትችለው ነገ የለም ወይ እንዴት እንደሆነ ሊገባኝ አልቻለም በእውነቱ ወይ እኔ አላቅም ያለውን ነገር ማለት ነው ስለ ፍቅር ስለተፈጠረው ነገር ብዙ ማናቀው ነገር ስላለ የአንድ ነገ ጎን ብቻ ሰምተን መፍረድ ከባድ ነው ሶሻል ሚዲያ ላይ ትልቅ የተማርኩት ነገር አንድ በኩል ብቻ ነገሮችን ሰምቶ መፍረድና መደምደም ከባድ ነው እሷም ልጇን ለማሳደግ ያየችው መከራ አናቅ ብዙ ነገር ውስጥ ነው ያለፈችው በዛ ላይ ደግሞ ልጃቸው የጤና ችግር ነበረበት ይህን ሁሉ ነገር መስዋትነት ከፍላ እሷም ልጃቸው እያሳደገች ነው ነገር ግን ለምን ለማገናኘት እንዳልፈለገች ዛ በዛው ጥፍት እንዳለች ሊገባኝ አልቻለም ለማንኛውም ጊዜ የሚፈታው ጉዳይ ነው ብዬ ነው የማስበው እና ሁልጊዜም ቢኒያም ስጋት እናንተን የሚሆንበት የምናነሳው ነገር ምናልባት ሾውን በደንብ ያልተከታተላችሁ ወይም በደንብ የማቀርበው ነገር ያልሰማችሁ ሰዎች ካላችሁ ቢኒያም ሁሌ የኋላ ታሪኬ ነው እንትን የሚለኝ የሚጎዳኝ ምናም የሚለው ነገር ከዚህ ጋር የተገናኘ ነው ማለት ነው የቀድሞ ባለቤቱ ልጇን ስሞንን ይዛበት ስለሄደች አሁንም አሪ ልጇን ይዛ ሚሄዷ በዛው ትጠፋብኛለች የሚል እንትን ነው ቢንያም የመጀመሪያ ልጁን የዓለም ነገር ይህን ያክል ከጎዳውና ካሰቃየው አሪም ልጁን ይዛበት ከጠፋች ምን ያክል ሊጎዳ ሊሰቃይ እንደሚችል ግልጽ ነው ስለዚህ ነው ቢኒያም የአሪን እንቅስቃሴ በደም እንትን የሚለው በቃ ከሄርሽ ልጠፊብኝ ነው ልትጅብ ነው ምናምን የሚለው እና ቤተሰቦቹም ከዛ በተያያዘ ነው እንትን የሚሉት ከዚህ ሾ በስተጀርባ ያለው የቀድሞ ታሪኩ ህመምና ስቃይ ስለያዘበት ነው ሁሌም ደግሞ ወደኋላ የሚመለሰው እና ከዛ ጋር የተገናኘ ነው ለማለት ነው እንግዲህ አደል ሁሉ ጊዜ ወንዶች ሴቶችንም ማስለቀስ ያቁበታል እና ይሄ ደግሞ ብዙ የተወራለት ጉዳይ ነው ወንዶች ናቸው ሴቶች ያስለቀሱ እሺ ሴቶች ወንዶች የምታስለቅሱ ሴቶችስ እናንተስ አደባት ገዙም እንዴት ነው ቀልባት ገዙም ወንድ ነብስ ላይ የምትጫወቱ ፍት ለወንዶች ማ ይጠይቅልን ፍትህ ለወንዶች እንላለን ዛሬ በዚህ አጋጣሚ ማለት ነው ለማንኛውም ልጆቻችሁን ከባላችሁ የደበቃችሁ ካላችሁ በዚህ አጋጣሚ ጭንቅላታችሁ ይበል ምክንያቱም ልጆች የአባታቸውንም ፍቅር ማግኘት አለባቸው ፍቅር በተለያየ ምክንያት ሊበተን ይችላል ነገር ግን በተለያየ ምክንያት ልጆቻችሁን ከአባት የደበቃችሁ ሰዎች አላችሁ እና ምናልባት አምፌርሊ እንትን የምትሉ አይነት ሰዎች ካላችሁ ለእናንተ እስቲ ቆም ብላችሁ እንድታስቡ ነው ፈጣሪ መልእክት አለው በያቅጣጫው ምናልባት ይህን ነገር የምትሰሙትም እስቲ ራሳችሁ እንድትመለከቱም ሊሆን ይችላል አይደለም እንዴ እሱንም እናስብበት ምርጦች ይሄ ለዛሬ ያቀረብኩላችሁ ፍትፈታ ይሄን ይመስል ነበረ ምን ተሰማችሁ ምን ሀሳባችሁ በተሰሰው ጉዳይ ላይ እናንተስ ምን ሀሳብ አላችሁ ከልጅና ከአባት ከቤተሰብ ጋር ያለውን ነገር እስቲ እናንተ ንፈትፈት አድርጉት ስላካታላችሁ ምርጫ ስላደረጋችሁኝ ከልባ መሰግናለሁ በቀጣይ አጥናኝና አሰማሪ ፕሮግራሞች ከአሽሩካ ቻናል የሚቀርብላችሁ ይሆናል ሰብስኩካ ያረጋችሁ ይህን ቪዲዮ ላይክ ያረጋችሁ ለሌሎችም ያጋራችሁ ዘና ፈታ በሉልኝ አሽሩካ የምርቶች ምርጫ ትሉኛላችሁ እኔም ተቀብየዋለሁ አመሰግናለሁ